ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው ፊዚክስ የትምህርት ቪዲዮ ይዤላችሁ የቀረብኩት ለመጀመሪያ ዓመት የዩኒቨርስቲ ተማሪዎች የሚሆን የፊዚክስ ትምህርት ነው። በዛሬ ለሰናችን ጀነራል ፊዚክስ 10-11 ፎር ፍሬሽማን ቻፕተር 4 ሪቪው ኤክሰርሳይዝ ኩዌስችን አንሰር ክፍል 2 ይዤላችሁ ቀርቤያለሁ ማለት ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ፣ ሼር፣ ላይክ እያደረጋችሁ ፊዚክስን ከኔ ጋር ተማሩ። በዛሬ ለሰናችን የምናየው ከኩዌስችን ነምበር 7 እስከ ኩዌስችን ነምበር 11 ያሉትን አብረን እናያለን ማለት ነው። A system absorbs 35 joule of heat and in the process it does 11 joule of work. A. If the initial internal energy is 205 joule, what is the final internal energy ነው የሚለን። ስለዚህ ይህን ጥያቄ ለመስራት በመጀመሪያ ጊቭን የተሰጠ ምንድን ነው? ሂት አብዞርብ ባይ ዘ ሲስተም 35 ጁል ነው and after absorbing 35 joule of heat a system does 11 joule ሲስተሙ እንደገና የሰራው ስራ ደግሞ 11 joule ነው ማለት ነው። እና ጥያቄው ኢንተርናል ኤነርጂ ኢኒሻሊ 205 joule ቢሆን what is the final internal energy ነው የተባለው። ስለዚህ ይሄንን given አንደኛ ሂት አብዞርብ ባይ the system it is positive heat ነው ያለን 35 joule አብዞርብ አድርጓል። ሌላኛው ወርክ ደን ባይ ዘ ሲስተም ኢዝ ኔጌቲቭ 11 ጁል አለ ማለት ነው። ኢንተርናል ኢነርጂ ኢኒሻል ዊ ሃቭ 205 ጁል አለን። የተጠየቅነው ኢንተርናል ኢነርጂ ፋይናል ነው ማለት ነው። ቤዝድ ኦን ፈርስት ሎ ኦፍ ቴርሞዳይናሚክስ ቼንጅ ኢን ኢንተርናል ኢነርጂ which is equal to heat gain or lose plus what change in work done ነው። the sign of work done ዲፔንድ የሚሆነው በሁለት መንገዶች ነው። የወርክ ደን ሳይን የምታገኙት የሂት ሳይን የሚወሰነው ሂት አብዞርብ ባይ ዘ ሲስተም ከተባላችሁ ፖዚቲቭ ሂት ይኖራቸዋል። እንደ ደግሞ ወርክ ደን ባይ ዘ ሲስተም ከተባላችሁ ኔጌቲቭ ወርክ ደን ይኖራቸዋል። በያነጋገር ደግሞ ኤክስፓንሽንስ በሚሆንበት ጊዜ ኢንክሪዚንግ ቮሊዩም ከሆነ ከትንሽ የቮሊዩም ቫሊዩ ወደ ከፍተኛ ቮሊዩም ቫሊዩ ከፍ የሚል ከሆነ በዛን ሰዓት ሲስተሙ ስራ እየሰራ ነው። ምን ላይ ማለት ነው? ሰራውንዲንግ ላይ ማለት ነው። ስለዚህ ቼንጅ ወርክ ደን ሳይኑ የምትወስዱ በሁለት አይነት መልክ ነው። ወርክ ደን ባይ ዘ ሲስተም ከሆነ ኔጌቲቭ ወርክ ደን ነው። ያ የሚሆነው ደግሞ ኤክስፓንሽን በሚሆንበት ጊዜ ነው። ኤክስፓንድ በሚያደርግበት ጊዜ ነው። ያ ማለት ቪ ኢኒሻል ቮሊዩሙ ከማን ሲያንስ ማለት ነው? ከቪ ፋይናል ወይንም ቪ ኢኒሻል ሌዛን ቪ ፋይናል ሲሆን ነው። ለምሳሌ ኢኒሻል ቮሊዩሙ 10 ሊትር ቢሆን ኢንክሪዝ ቱ ዋት 20 ሊትር ብትባሉ ወርክ ደን ባይ ዘ ሲስተም ነው። ሶ በዚህን ሰዓት ወርክ ደናችን ኔጌቲቭ ነው ማለት ነው። ሌላኛው ኮምፕረስ በሚሆንበት ጊዜ ምን ይሆናል ማለት ነው? ቪ ኢኒሻል ግሬተር ዛን ቪ ፋይናል ከሆነ ለምሳሌ ቪ ኢኒሻሉ 20 ሊትር ሆኖ ቪ ፋይናል ደግሞ 10 ሊትር ቢኖራችሁ ይሄ ኮምፕረስ ሆኗል። ያ ማለት ወርክ ደን ኦን ዘ ሲስተም ነው። ሲስተሙ ላይ ስራ ተሰርቷል ማለት ነው። በዚህ ሰዓት ወርክ ደን ፖዚቲቭ ነው ማለት ነው። እና ሲስተማችን 11 ጁል ሰርቷል። ኔጌቲቭ ጁል ነው እዚህ ላይ የምትጠቀሙት ማለት ነው። ስለዚህ ይሄንን በደንብ ስታስቀምጡት ሂት which is equal to 35 ጁል አለን። ወርክ ደናችን ኔጌቲቭ 11 ጁል ነው። ምክንያቱም ሲስተማችን ስራ ስለሰራ። ኢንተርናል ኤነርጂ ኢኒሻል ስንት አለች ማለት ነው? 205 ጁል አለን። የተጠየቅነው ኢንተርናል ኤነርጂ ፋይናል ነው ማለት ነው። ይህን ለመስራት ቼንጅ ኢን ኢንተርናል ኤነርጂ which is equal to heat gain or lose plus what change in work done እንላለን። ቼንጅ ኢን ኢንተርናል ኤነርጂ ይህ ማለት ምን ማለት ነው? ኢነርጂ ኦፍ ፋይናል ማይነስ ኢነርጂ ኦፍ ኢኒሻል ነው። which is equal to heat gain or lose ይሄ አብዞርብ ስላደረገ ሲስተማችን ፖዚቲቭ 35 ትወስዳላችሁ። and does a work done ኔጌቲቭ 11 ጁል ሲስተሙ ስራ ሲሰራ መቀነስ ነው የምትጠቀሙት ማለት ነው። እዚህ ላይ የምታገኙት ስንት ነው ማለት ነው? የሁለቱ ልዩነት 24 አለች። ስለዚህ 24 ይኖረናል። ይህ ማለት ደግሞ ኢንተርናል ኤነርጂ ፋይናል ማይነስ ኢንተርናል ኤነርጂ ኢኒሻል
205 ጁል which is equal to 24 ነው። ይሄን ወደዛ ማሻገር ትችላላችሁ። ይህ ማለት ኢነርጂ ፋይናል which is equal to 229 ጁል ይሆናል ማለት ነው። ይሄ ኢነርጂ ፋይናላችን ይሆናል ማለት ነው። ለመጀመሪያው ጥያቄ ኤ ላይ ለተጠየቅ ነው መልሳችን ይሄን ይመስላል ማለት ነው። ቢ the system follow a different thermodynamic path to what the same final state and does 15 joule of work. What is the heat transferred የሚለን ይሄኛው ጥያቄ በመጀመሪያ ቴርሞዳይናሚክ ሲስተምን በሁለት እንከፍላቸዋለን። ወይም ቴርሞዳይናሚክስ ፋንክሽን ብለን የምንጠራቸው ሁለት አይነት ፋንክሽኖች አሉን። ፓዝ ፋንክሽን እና ስቴት ፋንክሽን ኦር ፖይንት ፋንክሽን ተብሎ የሚጠሩ አሉ ማለት ነው። ዲፈረንሳቸው ምንድን ነው? ዋትስ ፓዝ ፋንክሽን፣ ዋትስ ፖይንት ፋንክሽን ኦር ስቴት ፋንክሽን ልዩነታቸው እንውሰድ። የመጀመሪያው ለምሳሌ ስቴት ፋንክሽን ማለት ኤኒ ኳንቲቲ ሁዝ ቼንጅ ኢዝ ኢንዲፔንደንስ ኦፍ ፓዝ ነው። ፓዝ ላይ ኢንዲፔንደንት የሆኑ በት ዲፔንድስ ኦን ኢኒሻል ኤንድ ፋይናል ቫሊዩ፣ በኢኒሻል እና በፋይናል ቫሊዩ ላይ ብቻ ዲፔንድ የሚሆኑ ምን ይባላሉ ማለት ነው? ስቴት ፋንክሽን ይባላሉ ማለት ነው። ስለዚህ the magnitude of such quantity is in the process depends on the state initial value and final value የመጀመሪያ ቫልዩአቸው እና መጨረሻ ቫልዩአቸው ላይ ዲፔንድ የሚሆኑ ማለት ነው። ብዙ ጊዜ ኤግዛክት ዲፈረንሻል ይባላሉ። ስለዚህ እነዚህ አይነት ፕሮፐርቲዎች ወይም እነዚህ አይነት ፋንክሽኖች ፖይንት ፋንክሽን ወይንም ስቴት ፋንክሽን ብለን የምንጠራቸው ላይክ ፕሬዠር ይሆን ይችላል። ኢኒሻል ፕሬዠር ኤንድ ፋይናል ፕሬዠር ላይ ዲፔንድ የሚሆን ቮሊዩም፣ ቴምፕሬቸር፣ ኢነርጂ ግን ብዙ አይነት ኢነርጂዎች አሉ። ለምሳሌ ሂት ኢነርጂ ስቴት ፋንክሽን ሳይሆን ፓስ ፋንክሽን ነው። ፓስ ፋንክሽን ብለን የምንጠራቸው ደግሞ ሁልጊዜም ዲፔንድ የሚሆኑት ኤኒ ኳንቲቲ ዘ ቫሊዩ ዊች ዲፔንድስ ኦን ዘ ፓዝ ፎሎውድ ዱሪንግ ኤ ቼንጅ ኦፍ ስቴት ኢትስ ኖን አዝ ፓዝ ፋንክሽን። ይሄ ደግሞ ፓዙ ላይ ዲፔንድ የሚሆነው ኢኒሻል እና ፋይናል ቫሊዩ ላይ ሳይሆን ፓዙ ላይ ማለት ነው ዲፔንድ የሚሆን ነው ማለት ነው። ሶ ዘ ማግኒቱድ ኦፍ ሰች ኳንቲቲ ኢን ዘ ፕሮሰስ ኢኳል ቱ ዘ ኤሪያ አንደር ዘ ከርቭ ኦን ኤ ፕሮፐርቲ ዳያግራም ማለት ነው። ስለዚህ ይሄ ደግሞ ኤሪያ ከቨር የሚያደርገው ለምሳሌ ፕሬዠር ቨርሰስ ቮሊዩም የሚኖራቸው ወርክ ደን ስንሰራ ኤሪያ ከቨር ባይ ዋት ፕሬዠር ኤንድ ቮሊዩም ይሆናል ማለት ነው። ስለዚህ ይሄ እዚህ አይነት ቫልዩ ያላቸው ብዙ ጊዜ ሂት ኤንድ ወርክ ደን ሂት ሁለት ኮንዲሽኖች አሉት። አንዳንድ ጊዜ ስቴት ፋንክሽን የሚሆንበት ግን ሂት ኢዝ አን ኤግዛምፕል ኦፍ ፓስ ፋንክሽን ኤንድ ወርክ ደግሞ ሌላኛው ደግሞ ፓስ ፋንክሽን ወርክ ኢን ተርምስ ኦፍ ፕሬዠር ቮሊዩም ግራፍ ላይ የምንሰራበት አለ። ቀጣይ አንድ ጥያቄ ያለን አብረን እናያለን። ስለዚህ ይህንን ካየን በኋላ ቢ ላይ የተጠየቅነው ጥያቄ ምንድነው? the system follow a different thermodynamic path ፓዝ ማለት እንግዲህ ፓስ ፋንክሽን እንድታስቡ ነው። ያ ማለት ፓስ ፋንክሽን ስትባሉ ኢንዲፔንደንስ ኦፍ ኢኒሻል ኤንድ ፋይናል ስቴት ቱ the same final state ነው የሚለን። ፋይናል ስቴቱ አይቀየርም and has 50 joule of work what is the heat transferred የሚለን። ሂት ትራንስፈርድ ያደረገው ምን ያክል ቫልዩ ይኖረዋል የሚለን። እኛ እዚህ ላይ ስንሰራ ቼንጅን ኢንተርናል ኤነርጂ እየሰራ ነው። ቼንጅን ኢንተርናል ኤነርጂ ምን አለን? 24 ጁል ነው ያለን። ምክንያቱም ቼንጅን ኢንተርናል ኤነርጂ which is equal to ኢንተርናል ኤነርጂ ፋይናል ማይነስ ኢንተርናል ኤነርጂ ኢኒሻል ስታደርጉ ፋይናሉ 229 አለን ያገኘ ነው። ኢኒሻሉ ደግሞ 205 ነበር። ይሄ ማለት 24 ጁል ናት ያለችን። ሌላኛው ሂት ጌን ኦር ሉዝ የምንጠይቀው እዚህ ላይ ሂት ነው። ቼንጅን ኪው ኤ ሪኳየር ነው ማለት ነው። ትራንስፈር ያደርገው መጠን ነው። ወርክ ደን ቼንጅ ወርክ ደን ኢትስ ፓስ ፋንክሽን ስለሆነ ወርክ ደን በኢኒሻል እና በፋይናል ቫልዩ ላይ ዲፔንድ ስለማይሆን ይህ ስለምታገኙት ቫልዩ አትተኩም ማለት ነው። የምትጠቀሙት የመጀመሪያውን ቫልዩ ነው ማለት ቼንጅን ወርክ ደን 11 ናት ማለት ነው። ስለዚህ ሂትን ለማግኘት ቼንጅን ኢንተርናል ኤነርጂ which is equal to ቼንጅን ሂት ፕላስ ዋት ቼንጅን ወርክ ደን እናደርጋለን። ያ ማለት 24 which is equal to ቼንጅን ሂት ፕላስ 11 ይሄንን ስትቀናንሱ 11 ጁል ካደረጋችሁ በኋላ ቼንጅን ኪው which is equal to 24 minus 11 it is 13 ጁል ነው ማለት ነው። ሶ ትራንስፈር የሆነ የሂት መጠን 13 ጁል ነው ማለት ነው። ኦኬ question number 8 a gas is compressed at a constant pressure of 0.8 atmosphere from 9 liter to 2 liter. In the process 400 joule of energy
leaves the gas by heat። እዚህ ላይ እንደምትረዱት አንደኛ ኤክስተርናል ፕሬዠር አለ። ፕሬዠር which is equal to 0.8 አትሞስፌር አለችን። ይሄ ፕሬዠር ሰርቴን ሲስተም የሚኖራችሁ ኤክስተርናል ፕሬዠሩ ምን አድርጎታ ማለት ነው ቮሊዩም ኦፍ ሲስተምን ከቪ ኢኒሻል 9 ሊትር ወደ ምን ቀይሮታ ማለት ነው ወደ 2 ሊትር ኮምፕረስ አድርጎታ ማለት ነው። ስለዚህ ወርክ ደን ኦን ዘ ሲስተም ላይ ስራ ተሰርቷል ማለት ነው። በዚህ ሰዓት ወርክ ደን ፖዚቲቭ ነው። ፖዚቲቭ ወርክ ደን ይኖረናል ማለት ነው። ምክንያቱም ቼንጅን ቪ ኔጌቲቭ ቫልዩ ነው ማለት ወርክ ደን ኦን ዘ ሲስተም ነው ማለት ሲስተማችን ላይ ስራ ተሰርቷል ማለት ነው። ያ ማለት ከትልቅ ቮሊዩም ወደ ትንሽ ቮሊዩም መጥቷል ማለት ኮምፕረስ አድርጓል። ስለዚህ ኮምፕረሲንግ ከሆነ ደግሞ ወርክ ደን ኦን ዘ ሲስተም ነው በት ኖት ወርክ ደን ባይ ዘ ሲስተም። ስለዚህ እዚህ ላይ የተሰጠን ፕሬዠር 0.8 አትሞስፌር አለን። ሌላው ደግሞ ቼንጅን ቪ ፋይናሉ 2 ሊትር ነው ማይነስ ይሄኛው ስታደርጉ ኔጌቲቭ 7 ሊትር አለ ማለት ነው። እና ኤ ላይ የምንጠየቀው ምንድነው? ኤ ላይ የተጠየቅነው ዋት ኢዝ ዘ ወርክ ደን ኦን ዘ ጋዝ ነው። ጋዙ ላይ የተሰራው የስራ መጠን ምን ያክል ነው። ይሄን ስንሰራ ቢ ላይ ደግሞ ዋት ኢዝ ዘ ቼንጅ ኢን ኢንተርናል ኤነርጂ ነው። እስቲ አብረን እኔ ስለዚህ ፕሬዠር which is equal to 0.8 atmosphere and change in V which is equal to V final minus V initial ነው። ይህ ማለት 2 ሊትር minus what 9 ሊትር which is equal to negative 7 ሊትር እናገኛለን። ይህ ማለት change in work done which is equal to P times what change in V ነው። but pressure የተሰጠን 0.8 atmosphere times what ቮሊዩም የተሰጠን ደግሞ ኔጌቲቭ 7 ሊትር ነው ማለት ነው። እዚህ ላይ 0.8 ታይምስ ዋት 7 ሊትር አትሞስፌር የሚላለ ማለት ነው። ሊትር አትሞስፌር ችኛቱ ሊትር አትሞስፌር ብለን የምንጠራት 1 ሊትር አትሞስፌር ሚንስ 1 ሊትር አትሞስፌር ማለት ከ101.325 ጁል ጋር አንድ አይነት ናቸው። ከዚህ ጁል ጋር ተመሳሳይ ናቸው። ስለዚህ 1 ሊትር አትሞስፌር ሚንስ 101.325 ጁል ማለት ነው። ስለዚህ ይሄ ማለት 5.6 ታይምስ ዋት 101.325 ጁል ማለት ይችላላችሁ። እዚህ ኔጌቲቭ አድርገን ፋይናሊ እንቀይረዋለን። ፋይናሊ ወርክ ደን which is equal to ስንት መጣ ማለት ነው ኔጌቲቭ 567.425 ጁል መጣ። ይሄ ኔጌቲቭ ሳይን የሚያሳየን የቼንጅን ቮሊዩም ኔጌቲቭ መሆኑን ነው እንጂ ወርክ ደን ኦን ዘ ሲስተም ፖዚቲቭ መሆኑን ይነግረናል ማለት ነው። ምክንያቱም ቼንጅን ቢ ኔጌቲቭ ከመጣላችሁ ወርክ ደናችሁ ምን ታደርጉታላችሁ ብያችኋለሁ፣ ፖዚቲቭ ማድረግ ትችላላችሁ ማለት ነው። ስለዚህ ወርክ ደን ቼንጅ ወርክ ደን ኤ ላይ እየተጠየቅነው ፕሬዠር ታይም ቼንጅን ቪ ላይ የሚለን ስንት ይመጣ ማለት ነው ፖዚቲቭ 567.425 ጁል ነው ማለት ነው። መልሳችን ይሄ ነው። የመጣልን ግን ኔጌቲቭ 567.425 ነው የመጣልን ማለት ነው። ይሄን ደግሞ ግዴታ ወርክ ደን ኦን ዘ ሲስተም ወይም ኮምፕረሲንግ እስከሆነ ድረስ ፖዚቲቭ ወርክ ደን ይኖረናል ማለት ነው። ይሄን በዛ አይነት መልክ ሰርተናል። ቢ ላይ የተጠየቅነው ምንድነው ኢንተርናል ኤነርጂ ነው። ኢንተርናል ኤነርጂ ዋት ኢዝ ዘ ቼንጅ ኢን ኢንተርናል ኤነርጂ ነው ብለን ስለዚህ ኢንተርናል ኤነርጂ ስንሰራ ምን እናደርጋለን? ቼንጅ ኢን ኢንተርናል ኤነርጂ which is equal to change in Q plus what change in work done ነው። but heat gain or lose ምን ያክል ነው ሂት ሉዝ የተደረገው? የሂት መጠኑን ማየት እንችላለን። 400 ጁል ነው። Q የተሰጠን 400 ጁሉን ኤግዞተርሚካሊ ሪሊዝ አድርጎታል። ስለዚህ change in internal energy which is equal to negative 400 ጁል ለምንድነው ኔጌቲቭ ያደረኩት? ሪሊዚንግ ነው። ሂት ፕላስ ቼንጅ ወርክ ደን 567.425 ጁል ነው። ስለዚህ ቼንጅ ኢን ኢንተርናል ኤነርጂ which is equal to 167.425 ጁል ይሆናል ማለት ነው። this one is the answer. Question number 9. A gas is confined to a vertical cylinder by a piston of a mass 2 kg. A mass what? 2 kg and radius 1 centimeter. When 5 joule of heat are added, the piston rises by what? 2.4 centimeter. Find A, the work done by the gas ነው የሚለን። B ላይ
የተጠየቅነው the change in the internal energy atmospheric pressure 10 ፓወር ኦፍ 5 ፓስካል ቢሰጣችሁ ማለት ነው። ስለዚህ ይህን ጥያቄ ስንሰራ በመጀመሪያ ወርክ ደን ለማግኘት ምን ማድረግ አለብን? ቼንጅን ወርክ ደን ማለት ነው ፕሬየር ታይምስ ዋት ቼንጅን ቪ ነው። ስለዚህ እዚህ ላይ ማሳለን ሁሉ ነገር እንዳለ ነው። እዚህ ላይ ማሳላችሁ ሌላኛው ራዲየስ ኦፍ አለችን በተመሳሳይ ሄቱ ያሳየና ማለት ነው። እና ፕሬየር ታይምስ ቼንጅን ቪ አድርገን መሰንቻ በመጀመሪያ ቼንጅን ቪ መፈለግ አለብን። ቼንጅን ቪ ስትፈልጉ ምን ሆነ ማለት ነው? ፓይ አር ስኩዌር ታይምስ ሄት ነው። ሄቱ 2.4 ሴንቲሜትር ራዲየሱ ስንታለች 1 ሴንቲሜትር አለን። ፓይ እንደነበረ ነው ማለት ነው። እዚህ ላይ እንሰራላችሁ። ስለዚህ 3.14 መልቲፕላይ ባይ ራዲየስ ማለት 1 ሴንቲሜትር ቲ 0.01 ዘ ሆል ስኩዌር ሄት ደግሞ 2.4 ሴንቲሜትር የሰጠችን 0.024 ይሆናል ሜትር ነው ማለት ነው። ይሄን ታበዛላችሁ። እዚች ላይ ቼንጅን ቪ እናገኛለን ማለት ነው። ከዛ ፕሬዠር እንጠቀማለን። ፕሬዠርን ተጠቅመን የምናገኛለን ማለት ነው። ቼንጅን ወርክ ደንን ቀጥታ መስራት እንችላለን ማለት ነው። ቢ ላይ ደግሞ ቼንጅ ወርክ ደን እዛ ካገኛችሁ ቼንጅ ኢንተርናል ኤነርጂ መስራት እንችላለን። ለምን ሂት ጌን ኦር ሉዝ 5 ጁል ስላላችሁ ማለት ነው። መልሱን እዚህ ላይ ተመልከቱ። እኔ ጊቭን የተሰጠ ምንድነው ማስ አለ 2 ኪሎ ግራም ኤንድ ራዲየስ 1 ሴንቲሜትር ዌን ዋት 5 ጁል ኦፍ ሂት አር አድድ ያማት ሂት ተሰጥቷል። ጌን ነው የተደረገው ፖዚቲቭ ሂት 5 ጁል አለን። ዘ ፒስቶን ራይዝ ባይ 2.4 ሴንቲሜትር ነው። ስለዚህ ላይ ወርክ ደን ሲሰሩ ወርክ ደን which is equal to pressure times change in V ይሆናል ማለት ነው። ፋይናሊ change in volume ሲሰሩ ፓይ አር ስኩዌር ታይምስ ሄት ነው። ፓይ እንዳለ ነው። ይሄንኛውን ወደ ሜትር ትቀይራላችሁ። ሴንቲሜትር ስለሆነ 1 ሴንቲሜትር 0.01 ሜትር ይሆናል። ስኩዌር አድርጓት ከዛ በምናበዛለን ማለት ነው። በሄቱ ነው 0.24 ይኖራል። ፋይናሊ ቮሊዩሙ ስንት ይመጣል? 7.53 ታይምስ ዘ ፓወር -6 ሜትር ስኩዌር 7 የመጣው ፓይ 3.14 ስለሆነ ማለት ነው። ይሄ ቮሊዩም አገኘን። ወርክ ደን ሲሰራ ደግሞ አትሞስፌሪክ ፕሬሸር we have 10 the power of 5 ፓስካል ነው። ስለዚህ ይሄንን ፓስካል በምናበዛዋለን ማለት ነው። በዚህኛው እናበዛለን። ምክንያቱም ፓስካል ማለት ኒውተን ፐር ሜትር ስኩዌር ነው። ስለዚህ ሁለቱ ስታበዙ ወርክ ደን እናገኛለን። ሶ ወርክ ደን which is equal to ስንት ይመጣል? ወርክ ደን which is equal to 0.753 ጁል መጣ ማለት ነው። ይሄ ወርክ ደናችን ነው ማለት ነው። ይሄን ወርክ ደን ካገኘን በኋላ ቢ ላይ ኢንተርናል ኤነርጂ መፈለግ ነው። ኢንተርናል ኤነርጂ ስንፈልግ ምን እናደርጋለን? አኮርዲንግ ቱ ፈርስት ሎው ኦፍ ቴርሞዳይናሚክስ ቼንጅ ኢን ኢንተርናል ኤነርጂ which is equal to change in Q ፕላስ ኦር ማይነስ ቼንጅ ወርክ ደን ነው። ስለዚህ እዚህ ላይ ሂት ጌን ኦር ሉዝ የተባለው ስንታለችን ሂት አድድ ስለተደረገ እዚህ ፖዚቲቭ ቫልዩ ነው የምትጠቀሙት 5 ጁል። ኢነርጂ ሎስት የተደረገው ኢን ተርምስ ኦፍ ወርክ ደን ነው። ወርክ ደን ደግሞ ስለማለት ነው ራይዝ አድርጓል። ያ ማለት መጀመሪያ ከነበረበት ቮሊዩም በ2.4 ሴንቲሜትር ከፍታ ነው ከፍ ያለው ማለት ነው። ስለዚህ ያ ማለት ኔጌቲቭ ወርክ ደን ይኖርና ማለት ነው -0.753 ይመጣል። ፋይናሊ 4.246 ጁል ይሆናል። this one is the answer. question number 10 A thermodynamic system undergoes a process in which its internal energy decreases by 500 joule. At the same time, 220 joule of work is done on the system. Find the energy transferred to or from it by heat. This is simple question. እዚህ ላይ የተሰጠችን ጊቭን ውሰድ ምንድን ያለን change in internal energy which is equal to -500 ጁል አለችን። and also ሲስተማችን ስራ ሰርቷል። work done by the system change work done which is equal to on the work done on the system not work done by the system ስንዳለችን 220 ጁል አለን which is positive value። ከዛስ የተጠየቅነው find energy transferred from the system ማለት ወደ ሲስተም የገባው ወይም የወጣው from the system or by the system ማለት ነው። እዚህ ላይ change in internal energy which is equal to change in Q plus change in work done እናደርጋለን። change in internal energy
500 joule which is equal to changing Q work done it is negative work done minus 220 joule ይሄን ወደዛ ያሻግሩት ፕላስ ማለት ነው። ይሄን ወደዛ ታሻግሩት change in internal energy which is equal to negative 720 ጁል ይመጣ ማለት ነው። ሶ ኢንተርናል ኤነርጂው 720 ጁል ይመጣልና ማለት ነው። ይሄን በዚህ አይነት መልኩ መስራት ትችላላችሁ። ኩዌስችን 11 ይሄን ሰርተናል። ኩዌስችን 11 ምንድነው የሚለው a gas is taken through the cyclic process during in the figure ይሄን ፊገር ተመልከቱ። ምን ተረዳላችሁ? ፕሬሸር y ኮምፖነንት አለ ከ2 ወደ 8 ከፍ ብሏል። እንደያ ደግሞ ቮሊዩምን ስትወስዱ ኢኒሻል ቮሊዩም 6 ሊትር ይኖረናል ሜትር ኪዩብ አለን። እዚህ ላይ ደግሞ ሲ ፖይንት ሲመጡ 10 አለ ማለት ነው። እና ጥያቄው ኤ ላይ የተጠየቅነው find the net energy transferred to the system by heat during one complete cycle ነው። pressure which is equal to 8 minus 2 6 አለ ማለት ነው። 6 ፓስካል አለ ማለት ነው። 8 minus 2 ስታደርጉ 6 ፓስካል አለች። ሌላኛው ኪሎ ፓስካል 6 ኪሎ ፓስካል። እንዲሁም ደግሞ ቮሊዩምን ስትወስዱ ከ6 ወደ ስንት መጣ ማለት ወደ 10 አለ። ስለዚህ ማለት ደግሞ ቮሊዩም ቼንጅን ቮሊዩም ማለት ነው ስንት ይኖርናል? 4 ሜትር ኪዩብ አለ ማለት ነው። እና በፈርስት ሎው ኦፍ ቴርሞዳይናሚክስ መሰረት እዚህ ላይ እንደምታዩት find the net energy transferred to the system by heat during one complete cycle ነው የሚለን። changing internal energy which is equal to changing Q plus changing work done አለን። ይህ ሳይክሊክ ፕሮሰስ በሚሆንበት ጊዜ ኢንተርናል ኢነርጂ ዜሮ ነው። ኢንተርናል በሳይክሊክ ፕሮሰስ ጊዜ ኢንተርናል ኢነርጂ ማለት ነው ዜሮ ነው ማለት ነው። ስለዚህ changing Q which is equal to what changing work done ነው ማለት ነው። ሂት ጌን ኦር ሉዝ የሚባለው ከምን ጋር እኩል ነው ማለት ነው? ከወርክ ደን ጋር እኩል ነው ማለት ነው። ስለዚህ ወርክ ደን ደግሞ ኢትስ ፓስ ፋንክሽን ከቨር ኤሪያው ጋር አንድ አይነት ይሆናል ማለት ነው። ወርክ ደን ምን ነው ማለት ነው? ኤሪያ ኦፍ ኤ ግራፍ ነው። ይሄ የግራፉ ኤሪያ ምን ነው ማለት ነው? ወርክ ደናችን ነው። ስለዚህ ወርክ ደን which is equal to changing Q ነው። ኤ ላይ የተጠየቅነው ሂት ስለሆነ ኪውን ለማግኘት ወርክ ደን ደግሞ ምን ነው ማለት ነው? 1/2 ምን ነው ማለት ነው? ሂት ታይምስ ቤዝ ይሆናል ማለት ነው። ያ ማለት ፕሬሸር አለን ወርክ ደን which is equal to 6 ኪሎ ፓስካል ታይምስ ዋት 4 ሜትር ኪዩብ ኦቨር 2 ይመጣ ማለት ነው። ሃፉን ነው የሚመስሉ። ይሄ የዚህ የትራያንግል ኤሪያ 1/2 ቤዝ ታይምስ ኦፍ ሄት ስለሆነ የሷን ኤሪያ ነው። ቤዛችን 4 ሜትር ስኩዌር አለን። ሄቱ ደግሞ 6 ኪሎ ፓስካል አለ። የሁለቱ ከቨር ኤሪያ ምን ሆነ ማለት ነው? ወርክ ደናችን ሆነ ማለት ነው። ስለዚህ ምን እናገኛለን? 12 ጁል አገኘን። ሶ ወርክ ደን which is equal to 12 ጁል ይመጣል ማለት ነው። 12 ጁል አገኘን። 12 ኪሎ ጁል 12 ኪሎ ጁል ይመጣ ማለት ነው። ስለዚህ ይሄ ሂት ያገኘነው ሂት መጠን 12 ኪሎ ጁል ከሆነ ቢ ላይ if the cycle is reversed ከሆነ ምን ነው ማለት ነው? ኔጌቲቭ ነው የሚሆነው ማለት ነው። ማለት የመጀመሪያ ላይ 12 ጁል የሚኖራችሁ 12 ኪሎ ጁል የሚኖራችሁ ከሆነ ሪቨርስ በሚሆንበት ጊዜ ምን ነው ማለት ነው? ኔጌቲቭ ነው ማለት ነው። የመጀመሪያ ፕሮሰሳችን ላይ ይሄ 12 ኪሎ ጁል ነው ያለን። ሶ ሪቨርስ በሚሆንበት ጊዜ ደግሞ ኔጌቲቭ 12 ኪሎ ጁል ነው ማለት ነው። ሶ ቢ ላይ ኔጌቲቭ 12 ኪሎ ጁል ነው። ኤ ላይ ደግሞ 12 ኪሎ ጁል ነው ማለት ነው። ስላዳመጣችሁ አመሰግናለሁ። ቀጣይ ላይ ፋይናል ኤግዛምን እሰራላችኋለሁ ማለት ነው። ቸር ሰንብቱ።